እሺ አቤላ ሰፋ ባላለው በሙያ ቅርስ ጥገና ባለሙያ ነኝ ከዛ ውጭ በስዕልና በፎቶግራፊ የተለያዩ ስራዎችን እሰራለሁ አሁን ምን እንገኘው ያው አዲስ አበባ ሙዚየም ነን አዲስ አበባ ሙዚየም ከሙዚየምነት አገልግሎት በተጨማሪ የጊዜያዊ ኤግዚቢሽን ማሳያ ክፍል አለው በዛ ክፍል እስከ ግንቦት 30 የሚቆይ አንድ ኤግዚቢሽን ከተለያዩ ተቋማት ጋር በመተባበር አዘጋጅቻለሁ ወደ ሰው ገብተን አብረን እናየው ይሆናል እንግዲህ እንኳን ደህና መጣችሁ የጊዜያዊ ኤግዚቢሽን ማሳያ ክፍል ነው በዚህ ኤግዚቢሽን ክፍል የጊዜያዊ ኤግዚቢሽን ማሳያ the warq and gold of hairstyle in ethiopia በሚል ርዕስ ወይም የጸጉር አሰራር ሰምና ወርቅ በኢትዮጵያ በሚል ያዘጋጀው ኤግዚቢሽን አለ ይሄ ኤግዚቢሽን የተዘጋጀው በጀርመን ማህል ማዕከል በፎርቢነስ ኢንስቲትዩት በጂንካ ዩኒቨርሲቲ እና እኔ በኔ አማካኝነት ነው የ warq and gold of hairstyle አጠቃላይ ሐሳቡን ለማብራራትና እንደ መግቢያ ለማውራት ያክል ኢትዮጵያ ላይ ወይም አጠቃላይ አፍሪካ ላይ የጸጉር ስታይል የውበት መገለጫ ብቻ ሳይሆን የራሱ ቋንቋ አለው የራሱ ትርጉም አለውና የተለያዩ ማህበረሰቦች በተለይ የእድሜ ኤጅ ግሩፕን የአንድ ማህበረሰብ መሪዎችን የጋብቻ ሁኔታን እና የተለያዩ መልእክቶችን ማስተላለፊያ መንገድ ነው ጸጉር የጸጉር አሰራር ከዛ ጋር ተያይዞ ኢትዮጵያ በጣም በርካታ ብሔሮች መገኛ እንደመሆኑ አንፃር በተለያዩ ቦታዎች ላይ የተለያዩ የጸጉር ስታይሎች አሉ። እዚህ ያቀረብናቸው ወደ 62 የሚደርሱ ፎቶግራፎችና ወደ 20 የሚደርሱ ስኬች ስራዎች ናቸው። በዚህኛው ግርግዳ የምናየው የህፃናት ጋር የተያያዙ የተለያዩ ፎቶዎችን ለማሳየት ሞክረናል የተለያዩ ትርጉም ያላቸው ፎቶዎች አሉ ለምሳሌ እነዚህ ሁለቱም ፎቶዎች ስናይ እነዚህ ሁለቱ ፎቶዎች ከላይ ያለው የገዳ ሲስተም የቃሬ ኤጅ ግሩፕ ላይ የሚጠቀሙት የጸጉር አሰራር ነው ሌላ ፎቶ እዚች ጋር አንድ ለመጨመር ያክል እዚች ጋር በሲዳማ ላይ አንድ ልጅ በአባቱ በጣም ተወዳጅ ሲሆን እንደዚህ አይነት የጸጉር ስታይል ይጣቀማል ማለት ነው። ይሄኛው ወጣትነትን የሚያሳዩ በተለያየ ቦታ ላይ ተነሱ ናቸው። እንደሚታየው ወጣትነት ራስን ንጽህና መጠበቅ ራስን ለጋብቻ ማዘጋጀትና ተያያዥ ጉዳዮችን ወደፊት ላለው ትልቅ ህይወት ራስን ማዘጋጃ የድሜ ክልል ነውና እዚህ ላይ ደግሞ ከወጣትነት ጋር ተያይዞ ያሉ የተለያዩ የጸጉር ስታይሎችን ለማቅረብ ሞክረናል። ይሄኛው እግርግዳ አጠቃላይ ፕሬዘንት ለማድረግ የተሞከረው ከሴቶች ጋር የተያዙ የፎቶዎች ናቸው። እዚህ ጋር ለማውራት ያክል ለምሳሌ እዚች ጋር ያሉት 3 ፎቶዎች የተለያዩ ቦታዎች ላይ ገበያ ውስጥ የተነሱ ፎቶዎች ናቸው። ገበያና የኢትዮጵያ ሴቶች በጣም ልዩነት በጣም ትልቅ የሆነ ቁርኝት አላቸው። ምክንያቱም ወደ ገበያ ሲወጣ ቆንጅተው አምረው ነው ወደ ገበያ የሚወጡት። ከዛ በዘለለ ደግሞ የተለያዩ የጸጉር ስታይሎችን እዛው ገበያ ላይ የሚሰሩ ደግሞ ሴቶች አሉና ከዛ ጋር ተያይዞ ከገበያ ጋር በተያዘ ሴቶች በጣም አምረው የሚወጡበት ብዙ አይነት የጸጉር ስታይሎች የሚታዩበት ነው። እዚች ጋር አንድ ለመጨመር ያክል ይሄኛው የጉጂ ኦሮሞ ላይ አካባቢ የተነሱ ፎቶዎች ነው። ከላይ ያለችው ያላገባች ሴት የምታረገው የምትሰራው የጸጉር አሰራር ጥበብ ነው። ከታች ደግሞ ያሉት ኦሬዲ ያገቡ ሴቶች የሚጠቀሙት የጸጉር ስታይል ነው። ወደ አራተኛው ክፍል ደግሞ ስንመጣ አራተኛው ክፍል ላይ ለማሳየት የሞከርኩት ምንድነው የተለያዩ የሃይማኖት አባቶች ወይም ደግሞ የአንድ ማህበረሰብ መሪዎች
የተለያዩ ምልክቶችን ይጠቀማሉ። ከዛ ጋር ተያይዞ ጀግና መሆናቸውን ለማሳየት ለምሳሌ እዚህ ከላይ ያለው ሰውዬ ሶስት የተለያየ ላባ አርጓል። እነሱ ላባዎች ጀግንነትን ማሳያና ሶስት ሰው እንደገደለ ጦር ሜዳ ላይ ሶስት ሰው እንደገደለ ማሳያ ምልክት ነው። ከዛ ውጭ የፋሊክ ሲስተም የፋሊክ ሲምቦል የሚባለው በተለያየ ማህበረሰብ ላይ የራሱ የሆነ ትርጉም አለው። የተለያየ ዲዛይን ቢኖረውም ግን አንድ ተመሳሳይ ትርጉም ያለው ምንድነው? የመሪነትን፣ የትልቅነትን፣ የጀግንነትን ማሳያ ነው ማለት ነው። ከዛ ውጭ እዚኛው ገና የመጨረሻው የፎቶግራፍ ክፍል ላይ አምስተኛው ሴክሽን ላይ ስንመጣ እዚ ላይ ደግሞ ያለው በሳውዝ ኦሞ ደቡብ ኦሞ ላይ የተለያዩ ብሔር ብሔረሰቦች አሉ። እዛ ላይ የሃመር ጸማኮ እና የተለያዩ ብሔሮች በጣም ዳይቨርስ የሆነ አሁን ድረስ የሚጠቀሙበት የተለያየ የጸጉር ስታይል አለና እኚህ በወቅቱ የተነሱ ፎቶዎች ናቸው። ነገር ግን ይሄ ባህል አሁንም እዛ ቦታ ላይ አለና ከዛ ጋር ተይዞ ያቀረብነው ፎቶ ነው። ያው እንግዲህ ይሄን ይመስላል